The Voice of America. የዛሬው የዕለቱ አብይ ርዕሳችን ዘገባ የሚያተኩረው ሰሞኑን በኢትዮጵያ መከላከያ ሚኒስቴር በዛሬው ዕለት የሰጠውን መግለጫ የተመለከተ ይሆናል። ጋዜጣዊ መግለጫውን የተከታተለው መስፍን አራጌ ይህንኑ ተከትሎ በህዋት በኩል የተሰጠው ምላሽ አክሎ ተከታዩን አድርሶናል። ዛሬ ለመገናኛ ብዙሃን መግለጫ የሰጡት የመከላከያ ሚኒስቴር የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በምዕራብ በቆቦና በአፋር ጭፍራ ግንባሮች ወደፊት ለመግባት ሙከራ አድርጓል ባሉት የህወሓት ኃይል ላይ ወታደራዊ ድል መቀዳጀታቸውን ገልጸዋል። በምዕራብ ግንባር በወልቃይት ጠገዴ፣ በቆቦ ግንባር፣ በአፋር ጭፍራ ሚሌ ግንባር አጥቅቶ ወደፊት ለመግባትና ኢትዮጵያን አፈርሳለሁ ብሎ እየሞከረ ቢሆንም ሊሳካለት አልቻለም። በየተራራው በመንጠልጠል ግጭት ለመፍጠር የሞከረውን በመከላከያ ሰራዊታችን መከላከል ቆመና ይዞ አጥቂውን አሸባሪ ከፍተኛ ተሰራ አድርሶበታል። በአፋር በኩል አፋሮች ከመከላከያ ሰራዊትና ከፌደራል ፖሊስ ጋር በመሆን ከፍተኛ ተጋድሎ እያደረጉ ነው። በጥላት ላይ የደረሰው ሰብአዊና ቁሳዊ ኪሳራ ከባድ መሆኑ ብቻ ሳይሆን ህልሙን አፋሮች አምክነውበታል። በአፋር አካባቢ ወያኔ በራሱ ጊዜ ወዶና ፈቅዶ ከአፋር ህዝብና መንግስት ጋር ግጭት ገብቷል። ኮሎኔሉ ላሊበላን በስም ባያነሱም የመከላከያ ሰራዊት በሌለባቸውና የሰራዊቱ ቁጥር በሳሳባቸው አካባቢዎች የህወሓት ኃይሎች መግባታቸውን ጠቅሰዋል። በወልዲያ ቆቦ ግንባር ጫና ለመፍጠር በሚል እሳቤ የህወሓት ኃይል ሰርጎ መግባቱን የሚጠቅሱት ኮሎኔል ጌትነት ሰርጎ ገብ ሲሉ የጠሩት አካል ከአካባቢው ህዝብ ከአማራ ልዩ ኃይልና ሚኒሻ አቅም በላይ አለመሆኑን ተናግረዋል። በአፋር በምዕራብ በወልዲያ ቆቦ ግንባር ያለውን የማጥቃት ወይም የመግፋት ሁኔታ አልሳካለት ሲለው የመከላከያ ሰራዊት አለመኖሩን ለጊዜው የሳሳ መስሎ በታየው ቦታ ተኩለሽ፣ ኩልመስክ፣ ሙጃ፣ ድልብና ጋሸና አካባቢ ሰርጎ የገባ የጠላት ኃይል አለ። ይህ ሰርጎ ገብ ኃይል ከአካባቢው ህዝብ ከአማራ ልዩ ኃይልና ሚሊሻ አቅም በላይ አይደለም። ለዚህ አባባል ማረጋገጫና ማሳያ የሚሆነው ደግሞ በዛው ዞን ጉባላፍቶ ወረዳ ወልቄና ያያ ቀበሌዎች፣ ሀብሩ ወረዳ ሀራ፣ ሀሮ፣ ድሬ ሮቃ፣ ጥልፌ፣ ቄሴ ቀበሌ ዳና፣ እንዲሁም ወንዳች የገጠር ከተማ በሚያስገርም የጀግንነት ተጋድሎ አሸባሪው ጋር እየተፋለመ ይገኛል። በተለይ ወልቄ ቀበሌ በርካታ ጠላት የደመሰሰ ሲሆን የማረካቸውን ለመከላከያ አስረክቧል። የነፍስ ወከፍ ትጥቁን የማረከውን ደግሞ ራሳቸው እንዲጠናከሩበት ተደርጓል። ትናንት የህወሓት ኃይሎች ወደ ላሊበላ መግባታቸውን የተለያዩ መገናኛ ብዙሀን መዘገባቸው ይታወሳል። የአሜሪካ ድምጽ ሬዲዮ ወደ አካባቢውም ሆነ ወደ አጎራባቹ ሰቆጣ ስለ ሁኔታው ለማወቅ ያደረገው ጥረት በስልክ አገልግሎት መቋረጥ ምክንያት ሊሳካ አልቻለም። ኮሎኔሉ አሸባሪ ሲሉ የጠሩት ቡድን በጦርነት ህይወታቸውን ያጡ ተዋጊዎችን ባህር ውስጥ በማስገባት ለፖለቲካ ትርፍ መጠቀሚያነትም እያዋለ ነው ሲሉ ይከሳሉ። ሰሞኑን ወንዝ ዳር የተገኘ አስከሬን በተመለከተ ነው። አሸባሪው ኃይል የፖለቲካ ድራማ ለመስራት የተጠቀመበት የውሸት ዘመቻ አንዱ ማሳያ ነው። ይህን ደግሞ አንዳንድ የውጭ ሚዲያዎች ሳይቀሩ ሲዘግቡት ተስተውሏል። ተከዜ ወንዝ አካባቢ የመንግስት ኃይል የለም። ከአበርገሌ ጀምሮ ወንዝ ተሻግሮ በማይጸብሪ በከፈተው ውጊያ ከወገን ኃይል ጋር ገጥሞ በደረሰበት ከፍተኛ ምት የሞቱትን ሬሳ መቅበር ወይም እንደለመደው በሲኖ ትራክ ጭኖ በማሸሽ ማከማቸት ስላልቻለ እሱ ሲያደርገው ያልከበደው እኛ ስናወራው የሚከብደን ግን ደግሞ አንዳንድ ጊዜ እውነት መገለጽ ስላለበት ሬሳውን መቅበር ሲያቅተው ወንዝ ላይ ጨምሮታል። ከዚህ በፊትም ወንዝ ተሻግሮ መጣለው ብሎ ውጊያም ዋናም የማይችል አፍሶ ያስገባቸውን በክረምት ወንዝ ወይም ጎርፍ እንዲወሰዱ አድርጓል። ህወሓትም በተለያዩ ጊዜያት ወታደራዊ ድል እንደቀናው ሲናገር ይሰማል። ድምጸ ወያኔ ትግራይ ኮማንድ ፖስት ሲል የገለጸውን አካል ጠቅሶ ከሳምንታት በፊት ባወጣው ዘገባ በአፋር ክልል አውላ አካባቢ በኢትዮጵያ መከላከያ ሰራዊት ላይ ድል መቀዳጀቱን ጠቅሶ በርካታ ወታደሮችን እንደገደለ፣ ቁስለኛ እንዳደረገና እንደማረከ ገልጾ ነበር። በዞብል አካባቢም የአማራ ልዩ ኃይልን ደምስሼ አካባቢውን ተቆጣጠር ያለው ወታደራዊ መሳሪያዎችን ማርክ ያለው ማለቱ ይታወሳል። ታሪካዊውን የላሊበላን ከተማ መቆጣጠሩን ተከትሎ ከአጎራባች ክልሎች እንዲወጡ የተደረገውን ጥሪ እንደማይቀበሉት የህወሓትን ቃል አቀባይ ጠቅሶ አጃንስ ፍራንስ ፕሬስ ዘግቧል። ቃል አቀባዩ ጌታቸው ረዳ ማንኛውም እገዳ እስኪነሳ ድረስ ከያዟቸው የአፋርና አማራ አካባቢዎች እንደማይንቀሳቀሱን ያስታወቁት ዘገባው ሐሙስ ለተዋት የዓለም ቱሪስት መዳረሻ የሆነችውን የላሊበላን ከተማ መቆጣጠሩን ጠቁሞ በከተማ ውስጥ የነበረው የመንግስት ታጣቂ ኃይል ቀድሞ መውጣቱ ህወሓት ያለምንም ችግር ዘልቆ ወደ ከተማው እንዲገባ
እንዳስቻለው ያከባቢው ኗሪዎች ጠቅሶ ዘግቧል። ዩናይትድ ስቴትስ የኢትዮጵያን የዘመናት ስልጣኔ መገለጫ ስትል የጠራችውን የላሊበላኑ ቅራ ቤተ ክርስቲያን ቅርስ ህዋት እንዲጠብቅ አሳስባለች። የተናጠል ተክሶ አቅም ፖለቲካዊ ውሳኔ ላይ እንደሚገኝ የሚነገርለት መከላከያ ሰራዊት ራሱን መልሶ በማደራጀትና ኢትዮጵያን የማፍረስ ተልዕኮ በመከላከል ላይ እንደሆነ የመከላከያ ሚኒስቴር ቃል አቀባዩ በሰጡት ጋዜጣዊ መግለጫ ላይ አውስተዋል። ትናንት ለጋዜጠኞች በወቅታዊ የሀገሪቱ ሁኔታ ላይ ጋዜጣዊ መግለጫ የሰጡት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም የመንግስት ትዕግስት እስከ መቼ ነው የሚል ጥያቄ ቀርቦላቸው ነበር። እሳቸውም ሲመልሱ ይህ በሚመለከተው አካል የሚወሰን ነው ነበር ያሉት። በዛሬው መከላከያ ሚኒስትር ጋዜጣዊ መግለጫ ኮሎኔል ጌትነት ህዝቡ ባልተረጋገጠ ወሬ መደናገር እንደሌለበት አሳስበዋል። አሁን ካለው የጥላት ተኩስና እንቅስቃሴ በላይ ጉልበት ያለው ወሬ ነው። ወሬ ከግለሰቦች ጓደኝነት ጀምሮ ጦርነትንም አገርንም ስለሚረብሽ ህጋዊ ከሆነ የመንግስት አካል ብቻ የሚተላለፉ መልእክቶችን ማድመጥ ተገቢ ነው እንላለን። ህዝቡ ለተዛባ መረጃና ፕሮፓጋንዳ ሰለባ የሚሆነው በመንግስት በኩል መሰረታዊ የሚባሉ መረጃዎች በተገቢው ፍጥነት ባለመድረሳቸው ነው ብለው የሚከራከሩ ወገኖች አሉ። በሌላ በኩል ከሀገር ሉዓላዊነት አንጻር እያንዳንዱ ወታደራዊ መረጃ ይፋ አይሆንም የሚል አቋም ከመንግስት በኩል ይንጸባረቃል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።